ሰላም ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ አቶሚክ ማስ ነው የሚሆነው። ከሱ በተጨማሪ ደግሞ ስለ ፎርሙላ ማስ፣ ስለ ሞለኪዩላር ማስ፣ ስለ ፐርሰንቴጅ ኮምፖዚሽን እንዲሁም ደግሞ እንዴት ካልኩሌት ማድረግ እንደምንችል እናያለን ማለት ነው። ሶ መጀመሪያ አቶሚክ ማስ ምንድነው ከሚለው እንጀምር። ከስሙ እንደምንረዳው አቶሚክ ማስ ማለት የአንድ አተም ማስ ማለት ነው። አተም ደግሞ ምንድነው? It is the smallest neutral particle of an element. ይሄኛው በነዳልተን ጊዜ የነበረ መረዳት ነው። እነ ዴሞክራተስ ፕሮፖዝ ያደረጉት መረዳት ነው። አተም smallest particle ነው indivisible ነው የሚል ማለት ነው። ነገር ግን ፕሮቶን፣ ኤሌክትሮን፣ ኒውትሮን እነሱ ዲስከቨር ከተደረጉ በኋላ አተም is divisible እንዲሁም ደግሞ አተም is not the smallest particle የሚል በሞደርን አቶሚክ ቲዮሪ ተቀምጦልናል። ስለዚህ ይሄኛው ድሮ በነበረው መረዳት አድርገን እንወስዳለን እንጂ አሁን ባለው መረዳት መሰረት ይሄኛው ስቴትመንት ልክ አይደለም። ኢቭን ኒውትራል ስለሚል ነው ካልን ደግሞ ኒውትሮን ኒውትራል ነው። የአተም ደግሞ ሰባ አቶሚክ ፓርት ነው። ሰባ አቶሚክ ፓርቶቹ ደግሞ ከአተም ያንሳሉ። ሶ በዚህ ኮንሰፕት መሰረት አናተም ኢዝ ዘ ስሞለስት ኒውትራል ፓርቲክል ኦፍ አን ኤሌመንት የሚለው በድሮ መረዳት በነበረው በነ ዳልተን አቶሚክ ቲዮሪ በነበረው መሰረት ያለ ስቴትመንት ነው ማለት ነው። ነገር ግን ይሄንን ብንልም smallest ባይሆንም ግን very small እንደሆነ ሁላችንም እንስማማበታለን። ስለዚህ ኪሎግራም ወይም ደግሞ ግራም አንጠቀምም ለሱ ማስ። actual ማስ የምንለው እሱን ነው፣ በግራም ወይ በኪሎግራም በመጠቀም የምንመዝነውን ማለት ነው። ስለዚህ actual ማሱን በምንድን ነው እኛ የምንገልጸው? relative atomic massን በመጠቀም ነው የምንገልጸው። ምክንያቱም በጣም ትንሽ ስለሆነ መጻፋችን ላይ የካርበን እና የኦክሲጅን ተቀምጧል፣ በጣም ትናንሽ ናቸው። times 10 the power of minus 23 እየተባለ ነው የሚጻፈው። ይሄን ማሰብ ነው እንግዲህ። ለምሳሌ አሁን የካርበን 2 times 10 the power of minus 23 ነው። ወደኋላ ስንሄድ 0 ነጥብ እያለን 23 ጊዜ መሄድ ማለት በጣም ትንሽ ነው የሚያደርገው። ስለዚህ ከአክቹዋል ማሱ ይልቅ በግራም ወይ በኪሎግራም ከመግለጽ ይልቅ ሪሌቲቭ አቶሚክ ማስን እንጠቀማለን ማለት ነው። ሪሌቲቭ አቶሚክ ማስ ደግሞ በኤኤምዩ ነው የሚገለጸው። የራሱ ዩኒት ሳይሆን በኤኤምዩ ነው የሚገለጸው፣ አቶሚክ ማስ ዩኒት ማለት ነው። ይሄኛው ሪሌቲቭ አቶሚክ ማስ የምንለው ማንን ነው እንደ ስታንዳርድ የሚወስደው? ካርበን 12ን። ካርበን 12 የምንለውን እንደ ስታንዳርድ ይወስደዋል ማለት ነው። አንድ አተም የካርበን 12 አንድ አተም 12 አቶሚክ ማስ ዩኒት ነው ክብደቱ ማለት ነው። አንድ አተም ኦፍ ካርበን 12 12 አቶሚክ ማስ ዩኒት ይመዝናል ማለት ነው። an element a 35 and A37 with percentage abundance of 75% and 25% respectively. Find the average atomic mass. እንዴት ነው እዚህ ጋር average atomic massን መፈለግ የምንችለው? ይሄንን ከዚህ በፊትም እናቀዋለን especially ደግሞ isotope ላይ ስንሰራ ማለት ነው። ስለዚህ ምን ነበር የምናደርገው? simply እዚህ ጋር የተሰጠችንን በpercentu ማብዛት ነው አይደለ? ስለዚህ እንዴት አድርገን እንሰራዋለን? 35 times respectively ስለሚል መጀመሪያ ላይ የተጻፈው የሱ ነው ማለት ነው ይሄ percent። ስለዚህ times 75 እናደርጋለን። ከዛ plus እዚህ ጋር ደግሞ 37 ያለን አይደለ? ስለዚህ 37 times አድርገን 25 ማለት ነው። ከዛ over አድርገን ሙሉውን over 100 ብለን እንሰራዋለን። 35ን በ75 ስናባዛ 2625 ይመጣልናል። ሲደመር 37ን በ25 ደግሞ ስናባዛ 925 ይመጣልናል። ኦቨር 100 ማለት ነው። የሁለቱ ድምር ስንት ነው የሚመጣልን? 3550 ይመጣልናል። ኦቨር 100 እናደርጋለን። 10 በ10 ይጠፋል። እቺን 0 ስናጠፋ 1 ፖይንት ወደዚህ እናመጣለን። ስለዚህ ፋይናል መልሳችን ምን ይሆናል ማለት ነው? 35.5። ከዛ በኋላስ አቨሬጅ አቶሚክ ማስ ነው አይደለ? በሪሌቲቭ ስለሆነ እየፈለግን ያለነው አቶሚክ ማስ ዩኒት ብለን እንጽፋለን ማለት ነው። ስለዚህ መልሳችን እንደዚህ ነው የሚሆነው ማለት ነው። አቨሬጅ አቶሚክ ማስ በዚህ መልኩ መፈለግ እንችላለን ማለት ነው። ሌላው ኮንሰፕት ደግሞ ሞለኪዩላር ማስ እና ፎርሙላ ማስ ነው። ልዩነታቸው ምንድን ነው? ሁለቱም ምንድናቸው? ሰም ኦፍ አቶሚክ ማስስ ኦፍ ኢንዲቪጁዋል አተምስ ነው። በተሰጠን ሞለኪዩል ውስጥ ከሆነ ሞለኪዩላር ማስ እንለዋለን። በተሰጠን ፎርሙላ ውስጥ ያሉትን እያንዳንዶቹን አተሞች ደግሞ ሪሌቲቭ ማሳቸውን የምንደምር ከሆነ ደግሞ ፎርሙላ ይባላል፣ ፎርሙላ ማስ ማለት ነው። ልዩነቱ ያ ብቻ ነው። ሞለኪዩላር ማስ ሲሆን ለሞለኪዩሎች ነው፣ ፎርሙላ ማስ ስንል ደግሞ ለፎርሙላ ነው። ይሄ ማለት ምን ማለት ነው? ሞለኪዩላር ሲሆን ኤሌመንቶች ሞለኪዩል ኦፍ ኤሌመንት የምንለው አለ፣ ሞለኪዩል ኦፍ ኮምፓውንድ የምንለው አለ። ኮቫለንት የሆኑ ወይም ደግሞ ሼር የሚያደርጉ ኤሌክትሮናቸውን ሼር ብቻ የሚያደርጉ ኤሌመንቶች ወይም ኮምፓውንዶች እነሱ ናቸው ሞለኪዩል መፍጠር የሚችሉት። ስለዚህ ሞለኪዩላር ማስ የሚፈጥሩት እነሱ ናቸው ማለት ነው። ሞለኪዩላር ማስ የነሱን ነው የምንፈልገው። ፎርሙላ ማስ ሲባል ደግሞ የአዮኒክ ኮምፓውንዶችን ለምሳሌ አሁን ሶዲየም ክሎራይድ ብዬ ብጽፍ ምንድን ነው ይሄ?
ionic compound ነው ምክንያቱም ይሄ positive ነው ይሄ ደግሞ negative ነው H2O ስንል ግን ይሄንን እንደ molecule እንወስዳለን water molecule ብለን ማለት ነው ስለዚህ የዚህን molecular mass ነው የምንፈልገው የዚህን ደግሞ formula mass ነው የምንፈልገው ማለት ነው molecular mass of sucrose እንፈልጉ ብንባል እንዴት ነው የምንፈልገው sucrose ማለት እዚህ ጋር የተጻፈልን ነው formula ስለዚህ molecular massን ለመፈለግ ምንድነው የምናደርገው ቀድም እንዳልነው እያንዳንዱን አተም ነው የተባለው individual atomን ስለዚህ መጀመሪያ ያሉትን አተሞች አይደንቲፋይ እናደርግ ካርበን አለን ስለዚህ ካርበን ብለን እንጽፋለን ሃይድሮጅን አለን እንዲሁም ደግሞ ኦክሲጅን አለን ከዛ በኋላ ምንድነው የምናደርገው ስንት ካርበን አለን መጀመሪያ 12 ካርበን አለን ስለዚህ 12 እንላለን ሲባዛ የአንዱ ካርበን ደግሞ ማሱ ስንት ነው ከፔሪዮዲክ ቴብል የምናገኘው 12 ነው ስለዚህ 12 ጊዜ 12 ስንት ነው 144 ማለት ነው የሃይድሮጅንን ልክ እንደዛው ሃይድሮጅን 22 አለን ካቶ የምናገኘው ከፔሪዮዲክ ቴብል ደግሞ ማሱ 1 ነው ስለዚህ 22 ጊዜ 1 22 ይሆናል ማለት ነው ከዛ ኦክሲጅን 11 ኦክሲጅን ያለን ሲባዛ 16 ነው ማሱ 16 ጊዜ 11 176 ይመጣል ማለት ነው ከዛ ምንድነው የምናደርገው ቶታሉን እንደምራለን እነዚህን ሁሉ ስንደምራቸው ስንት እናገኛለን 342 እናገኛለን ይሄንንም በምንድነው የምንገልጸው በአቶሚክ ማስ ዩኒት እንገልጸዋለን ማለት ነው አሁን ያገኘነው በዚህ መልኩ ሞለኪዩላር ማሱን ነው ማለት ነው ይሄ በሞለኪዩል ፎርም ስለሚገኝ አዮኒክ ኮምፓውንድ አይደለም ኮቫለንት ኮምፓውንድ ስለሆነ ማለት ነው ፎርሙላ ማስም ስንጠይቅ ተመሳሳይ ነገር ነው የምንከተለው እዚህ ጋር ካልሽየም ፎስፌት ተሰጥቶናል ስለዚህ ምን እናደርጋለን እያንዳንዱን አተም ሊስት እናደርጋለን ካልሽየም አለን ፎስፈረስ አለን ኦክሲጅን አለን ስለዚህ እነዚህን እናወጣለን መጀመሪያ ማለት ነው ከዛ ስንት ካልሽየም ነው ያለን 3 ካልሽየም ስንት ነው ማሱ ከዚህ ምን እናገኘው 40 ነው ስለዚህ 3 ጊዜ 40 ስንት ይሰጠናል 120 ይሰጠናል ማለት ነው ከዛ ደግሞ የፎስፈረስ ስንት ፎስፈረስ አለን እንግዲህ በቅንፍ ካስቀመጥነው በዚህ መልኩ ሰብስክሪፕቱን ምንድነው ብለናል ለሁለቱም ይሰራል ኦክሲጅንም ለፎስፈረስም ስለዚህ ሁለት ፎስፈረስ ነው ያለን የአንዱ ፎስፈረስ ማስ ደግሞ 31 ነው ስለዚህ ስንት ይሰጠናል ማለት ነው 62 ይሰጠናል ማለት ነው የኦክሲጅኑን ስናይ እዚህ ጋር አራት ኦክሲጅን አለን ሰብስክሪፕቷ ለሱም ትሰራለች ስለዚህ 2 ጊዜ 4 8 ማለት ነው 8 ኦክሲጅን ነው ያለን ሲባዛ አንዱ 16 ነው ስለዚህ 8 ጊዜ 16 ደግሞ 128 ይሰጠናል ሶ ቅድም እንዳደረግነው ሶስቱን መደመር ነው ማለት ነው ስንደምራቸው 310 እናገኛለን ከዛ በምን እናስቀምጣለን በአቶሚክ ማስ ዩኒት ማለት ነው ስለዚህ ፎርሙላ ማስም ሆነ ሞለኪዩላር ማስ በአቶሚክ ማስ ዩኒት እናስቀምጣለን ማለት ነው እንደዚህ አይነትስ ጥያቄ ቢሰጠን እንዴት እንሰራዋለን ጋሊየም has two naturally occurring isotopes 69 ያለውና 71 ማለት ነው mass number if the average atomic mass is 70.5 find the percentage abundance of each isotope ቅድም ምንድነው ያደረግነው percentageው ተሰጥቷል ከዚህ ጋር ያባዛን ለ100 ያካፈልን አይደል የሰራነው አሁን ደግሞ average atomic massን እየተሰጠ ስለዚህ የጋሊየም 69ን percentage abundanceን ለምሳሌ x ብንለው የ71ን ደግሞ y ብንለው ምንድነው የምናደርገው 69 ሲባዛ በx አይደለ ሲደመር እዚህ ጋር ደግሞ 71 ሲባዛ በy ኦቨር 100 አድርገን ምን እናገኛለን አቨሬጅ አቶሚክ ማስን እናገኛለን አቨሬጅ አቶሚክ ማስ ተሰጥቶናል 70.5 ማለት ነው ከዛ ክሪስ ክሮስ እናደርጋለን 69x ሲደመር 71y እዚ ኢኳል ቱ 70.5 ሲባዛ በ100 ማለት ነው ስለዚህ 1 ነጥብ ትወጣለች ይሄን ስናበዛ ከዛ 7510 እንጽፋለን ማለት ነው is equal to አሁን እዚህ ጋር የx እና የy ሪሌሽን ማለት ነው ስንት አይሶቶፕ ነው ያለው ሁለት አይሶቶፕ ነው አይደል ያለው ስለዚህ የሁለት አይሶቶፖች ፐርሰንቴጃቸው ድምር 100 መስጠት አለበት ማለት ነው ሶስት አይሶቶፕ ካለው የሶስቱ ፐርሰንቴጅ ድምር 100 መስጠት አለበት 10ም ካለው የ10ው አይሶቶፖች ፐርሰንቴጃቸው ድምር 100 መስጠት አለበት ስለዚህ እዚህ ጋር ምን አለ ማለት ነው x + y ፐርሰንቴጆቹ ማለት ነው 100 ነው የሚሆነው ከዚህ ላይ xን ብናወጣ ምንድነው የሚሆነው 100 ሲቀነስ y ማለት ነው ስለዚህ እዚ x ቦታ ላይ መተን 100 ሲቀነስ y እንተካለን ምክንያቱም ሁለቱንም የማናቃቸው ቫሪያብሎች ከሆኑ እንዴትም ሶልቭ ማድረግ አንችልም አንዱን በሌላው ካልተካን ማለት ነው ስለዚህ 69 እንልና x ቦታ ላይ ማን እንተካለን 100 ሲቀነስ y ማለት ነው ሲደመር ብለን 71y እንዳለች ትሆናለች ማለት ነው ከዛ ማብዛት ነው እንግዲህ 69 ጊዜ 100 ስንት ነው 6900 ማድረግ ነው ከዛስ ሲቀነስ አለን 69 ጊዜ y ኔጌቲቭ
69 ዋይ ይሰጠናል ማለት ነው። ከዛ ምን እናደርጋለን? ፕላስ 71 ዋይ እንዳለ ይሆናል ማለት ነው። ስለዚህ ፕላስ 71 ዋይ is equal to ብለን ስንት ነበር የቀድሞ ቁጥር? 750 ማለት ነው። ስለዚህ 7050 ብለን እንጽፋለን። ከዛ በኋላ ይሄን መስራት ነው። 6900ን ወደዚህ እንወስዳለን። ስለዚህ ኔጌቲቭ 69 ዋይ ሲደመር 71 ዋይ is equal to 7050 6900 እዚህ ጋር ፖዚቲቭ ነበር እዚህ ጋር ኔጌቲቭ ነው የሚሆነው። ስለዚህ 6900ን እንቀንሳለን ማለት ነው። ኔጌቲቭ 69 ሲደመር 71 ስንት ነው? 2 ይሆናል። 2y is equal to 7050 ሲቀነስ 6900 150 ይሰጠናል። ሁለቱንም ሳይድ በሁለት በሁለት እናካፍላለን። ስለዚህ y ስንት ይሰጠናል ማለት ነው? 75 ይሰጠናል ማለት ነው። ከዛ ቀድም ምን ብለናል? x ሲደመር y ስንት መስጠት አለበት? 100 መስጠት አለበት። ስለዚህ x-ን ለማግኘት ከ100 ላይ y-ን እንቀንሳለን ማለት ነው። ስለዚህ 100 ሲቀነስ 75 ይሆናል። ይሄ ስንት ይሰጠናል ማለት ነው? 25% ይሰጠናል ማለት ነው። ሶ ፐርሰንቴጃችንን በዚህ መልኩ ካልኩሌት ማድረግ እንችላለን ማለት ነው። እንደዚህ አይነት ጥያቄ ደግሞ ሲሰጠን። ሌላው ሞል ነው። የሞል ኮንሴፕት ምንድነው? ከዚህ በፊት ከፊዚክስም እንደምናውቀው ፋንዳሜንታል ኳንቲቲዎች ላይ the unit of amount of substance is mole። ሞል የምንለው የamount of substance unit ነው። አንድ ሞል በውስጡ አቮጋድሮስ ነምበር ኦፍ አተም አለው፣ ፓርቲክል አለው፣ ፎርሙላ ዩኒት አለው። ለምሳሌ አንድ ፔር ከተባለ ምን ማለት ነው? ሁለት ማለት ነው አይደል? አንድ ደርዘን ከተባለ 12 ማለት ነው። ልክ እንደዛው አቮጋድሮስ ነምበር የምንለው ለአንድ ስፔሲፊክ ለሆነ ቁጥር ነው የሚውለው። ያ ቁጥር ደግሞ ስንት ነው? አቮጋድሮስ ነምበር የምንለው 6.022 times 10 the power of negative 23 ማለት ነው። አቮጋድሮስ ነምበር ማለት ነው። ስለዚህ አንድ ሞል ማለት አቮጋድሮስ ነምበር ኦፍ አተም ይዛል ማለት 6.022 times 10 the power of negative 23 አተም ይዛል፣ ወይም ፓርቲክል ሊሆን ይችላል፣ ወይም ፎርሙላ ዩኒት ሊሆን ይችላል። አዮኒክ ኮምፓውንድስ ከሆነ በፎርሙላ ዩኒት ነው የምንወስደው። ሞለኪውል ሊሆን ይችላል፣ ሌሎች ፓርቲክሎችም ሊሆኑ ይችላሉ ማለት ነው። 12 ግራም ኦፍ C12 ወይም ካርበን 12 ቅድም የወሰድነው ለአቶሚክ ማስ ዩኒት እንደ ስታንዳርድ እንጠቀምበታለን ያለው ያንን C12ን ማለት ነው። 12 ግራሙን ብንወስድ በውስጡ ይሄን ያህል አተም ነው ያለው። እዚህ ጋር አቮጋድሮስ ነበር ብለን የጠራነውን ያን ያህል አተም ነው ያለው 12 ግራም ኦፍ C12 ወይም ካርበን 12 ማለት ነው። ስለዚህ ሞል ከዚህ ተነስቶ የራሱን ስያሜ ያገኛል ወይም ደግሞ ዴፊኒሽኑን ያገኛል። ሞል ኢዝ ዘ አማውንት ኦፍ ሰብስታንስ amount of substance unitu mole no silalen mole amount of substance no that contains the same number of particles as the number of atoms in exactly 12 gram of carbon 12 number of atom in exactly 12 gram of carbon 12 ማለት አሁን ያለው ነው ማለት ነው። በ12 gram of carbon 12 ማለት ውስጥ ስንት አተም አለ? avogadro's number 6.022 times 10 the power of negative 23 አተሞች አሉ ማለት ነው። ስለዚህ አንድ ነገር ይሄን ያህል ፓርቲክሎች በውስጡ የሚይዝ ከሆነ ያ ነገር አንድ ሞል ነው። ለምሳሌ በብርጭቆ ውሃ አምጥተን እዛ ውስጥ ያሉት የውሃ ሞለኪውሎች 6.022 times 10 to the power of negative 23 ከሆኑ ያ ያመጣነው ውሃ አንድ ሞል ነው ማለት ነው። ስለዚህ ከዚህ የተነሳ የሞልን ኮንሰፕት በዚህ መልኩ መረዳት እንችላለን ማለት ነው። ሌላው ከሞል ጋር ተያይዞ መረዳት ያለብን ነገር ይሄ ፎርሙላ ነው። number of moles ለማግኘት ማሱን ለሞላር ማሱ ማካፈል ነው። number of mole ማለት 1 ሞል 2 ሞል 3 ሞል ይያልን የምናገኘው ነው። ስለዚህ ይሄ በሞል ላይ የሚቀመጠው ማስ ማለት ደግሞ የሚሰጠን ነው በግራም የምናገኘው ማለት ነው። ሞላር ማስ የምንለው ደግሞ ግራም ፐር ሞል ነው። ለምንድን ነው ግራም ፐር ሞል የሆነው ብንል n is equal to m over m ነው አይደለ? ስለዚህ ክሪስ ክሮስ እናደርግ ምን እናገኛለን? ሞላር ማስ ታይምስ number of mole is equal to mass ከዛ over number of mole over number of mole ይሄን ስናጠፋ ሞላር ማሳችን ምን ይሆናል? ማሱ በግራም ነው። number of mole ደግሞ በሞል ነው ብያለሁ። ስለዚህ over mole ይሆናል ማለት ነው። ስለዚህ በግራም per mole ይቀመጣል ሞላር ማሳችን። ያንን ከፔሪዮዲክ ቴብል ማግኘት የምንችለው ቫልዩ ነው። so molar mass of glycerol ወይም ደግሞ እዚህ ያለው ፎርሙላ ፈልጉ ብንባል ምንድነው የምናደርገው? ቅድም molecular massን ወይም ፎርሙላ ማስን የፈለግንበትን ተመሳሳይ ሜትር ነው የምንሄደው። ስለዚህ እዚህ ጋር ካርበን አለን፣ ሃይድሮጅን አለን፣ ኦክሲጅንም አለን። ኦኬ so ካርበን ስንት ነው ያለን? 3 ነው ያለን። ስለዚህ 3 ታይምስ እንላለን 3 ታይምስ 12 ማለት ነው። ይሄ ስንት ነው የሚሰጠን? 36 እናገኛለን። ከዛ ሃይድሮጅን ስንት ሃይድሮጅን ያለን? 8 ሃይድሮጅን። እያንዳንዱ ሃይድሮጅን ደግሞ ማሱ 1 ነው። ስለዚህ 8 ማለት ነው። ኦክሲጅን 3 ኦክሲጅን ያለን እያንዳንዱ 16 ነው። ስንት ማለት ነው? 48 ማለት ነው። ከዛ 3ቱን መደመር ነው። 3ቱን ስንደምር 92 እናገኛለን። ምን ብለን እንገልጸዋለን? ሞላር ማስ ስለሆነ ግራም
ፐር ሞል ብለን እንገልጻለን ማለት ነው። ስለዚህ በዚህ መልኩ መፈለግ እንችላለን። እንደዚህ አይነት ጥያቄ ብንጠየቅ how many moles are there in 81 gram of aluminum? ይሄኛው ዳይሬክት ከፔሪዮዲክ ቴብል የሚሰጠን ነው። ስለዚህ እሱን እንደ ሞላር ማስ ነው የምንወስደው። ይሄ በግራም ነው የተሰጠን፣ ስለዚህ ማስ ነው። how many mole ከተባልን number of mole ነው የተጠየቅነው። ስለዚህ የቀድሞ ፎርሙላ እንጠቀማለን። number of mole is equal to mass over molar mass ማለት ነው። ማሳችን ስንት ነው? 81 ግራም። ሞላር ማሳችን ደግሞ 27። ምንድነው ዩኒቱ? ግራም ፐር ሞል ማለት ነው። ስለዚህ ግራምን በግራም እናጠፋለን። 81 ሲካፈል ለ27 3 ይመጣል። ስለዚህ 3 ሞል ይሆናል ነምበር ኦፍ ሞላችን ማለት ነው። ሶ እንደዚህ አይነት ጥያቄዎችንስ እንዴት ነው ሶልቭ የምናደርገው? ሶ እዚህ ጋር ምን ተሰጥቶናል? how many moles are ተብለን እዚህ ጋር ሞለኪውሉ ቁጥሩ ተሰጥቶናል። ከዛ እዚህ ጋር ደግሞ ማሱ ተሰጥቶናል። እንደዚህ ማስ ተሰጠ ማለት ሁሌ መጠቀም አለብን ማለት አይደለም፣ ለማደላበርም ስለሚሰጡ ማለት ነው። ሶ እዚህ ጋር ምን እናቃለን? 1 ሞል አቮጋድሮስ ነምበርን አይደለም ይይዛው አተምን ፓርቲክልም ፎርሙላ ዩኒትም ቢሆን። ስለዚህ 6.022 times 10 raised to 23 ማለት ነው። እዚህ ጋር የተሰጠን ደግሞ 9.033 times 10 raised to 23 ነው። ይሄ ስንት ሞል ነው የተባል ነው? እዛ ክሪስ ክሮስ እናደርጋለን። 9.033 times 10 raised to 23 times አድርገን 1 ሞል ኦቨር አቮጋድሮስ ነምበር ማለት ነው times 10 raised to 23 እናደርጋለን። ከዛ ይሄ እዚሁ ጋር ይጠፋልናል። ከዛ ምንድነው የምናደርገው? ሁለቱን ቁጥሮች ማከፋፈል ነው ማለት ነው። 1.5 እናገኛለን። 1.5 ሞል ይሆናል ማለት ነው መልሳችን። ሌላው percentage composition of compound ነው። ከስሙ እንደምንረዳው percent ነው የምንፈልገው። ይሄን የምናገኝበት ፎርሙላ ምንድነው? mass of element in the compound ፈልጉ percentun የተባለውን ማለት ነው። over አድርገን ሞላር ማስ ኦፍ ዲ ሆል ኮምፓውንድ የሙሉን ሞላር ማስ እንፈልጋለን ቅድም ባደረግነው ሜቶድ፣ ከዛ በመቶ ማባዛት። ለምሳሌ በካልሽየም ካርቦኔት ውስጥ የካልሽየምን ፐርሰንቴጅ ኮምፖዚሽን ፈልገው ብንባል ምንድነው እናደርገው? ፐርሰንቴጅ ኮምፖዚሽን ኢዝ ኢኳል ቱ አድርገን ማስ ኦፍ ዲ ኤሌመንት ኢን ዘ ኮምፓውንድ ነው አይደል የሚለው። ስለዚህ ምን እናደርጋለን? እዚህ ጋር የተሰጠንን ማስ በሰብስክሪፕቱ ማብዛት ነው። ማሳችን 40 ነው። ስለዚህ 40 ታይምስ ስንት ነው? ሰብስክሪፕታችን 1 ነው። ስለዚህ ታይምስ 1 ይሆናል ማለት ነው። ኦቨር አድርገን ሞላር ማስ ኦፍ ዲ ሆል ኮምፓውንድ የሙሉን ኮምፓውንድ እንዴት ነው የምንፈልገው? የካልሽየም 40 ሲደመር የካርበን 12 ሲደመር ኦክሲጅን ደግሞ 3 ነው ያለን፣ 3 ጊዜ 16 ቅድም በፈለግነው መልኩ ማለት ነው። 40 ሲደመር 12 ሲደመር ይሄ ደግሞ 48 ነው የሚመጣው። ስለዚህ ስንደምረው 100 ይሆናል ማለት ነው። ስለዚህ ከታች የምናስቀምጠው 100 ነው። ታይምስ 100 እዚህ ጋር ያለችውን እናስቀምጣለን። ከዛ ሁለቱን ማጣፋት እንችላለን። 40 ጊዜ 1 40 ይሆናል። በፐርሰንት እናስቀምጣለን። ፐርሰንቴጅ ኮምፖዚሽናችን 40% ነው ማለት ነው። ካልሽየም የሙሉን ኮምፓውንድ 40% ነው ማለት ነው። ሌላው ዲተርሚኔሽን ኦፍ ፎርሙላ የምንለው ነው። ሁለት አይነት ፎርሙላዎች አሉን። ሞለኪላር ፎርሙላ የምንለው አለ፣ ኢምፕሪካል ፎርሙላ የምንለው አለ። ሞለኪላር ፎርሙላ የምንለው በአንድ ሞለኪውል ወይም ደግሞ በአንድ ኮምፓውንድ ውስጥ ያሉትን አተሞች ሁሉንም ነው የሚያሳየን፣ አክቹዋል ነምበራቸውን ነው የሚያሳየን። 10 ከሆነ 10 ይለናል፣ ሁለት ከሆነ ሁለት ይለናል። ስለዚህ አክቹዋሉን ያሳየናል። ኢምፕሪካል ፎርሙላ የምንለው ደግሞ ተቃሎ ስሞለስት ፖሲብል የሆነውን ሬሾ ያሳየናል ማለት ነው ለእያንዳንዱ ኤሌመንት። ስለዚህ ኢምፕሪካል ፎርሙላን የምንፈልግበት የራሱ የሆነ መንገድ አለው። ለምሳሌ ይህንን እንሞክር። what is the empirical formula of a compound composed of 72% magnesium and 28% nitrogen? መጀመሪያ የተሰጡንን እንጻፍ። ማግኒዥየም አለን፣ ሌላኛው ደግሞ ናይትሮጅን አለን። ከዛስ ፐርሰንት ተሰጥቶናል አይደለ? ፐርሰንቱን ሲምፕሊ ወደ ግራም እንቀይረዋለን። ፐርሰንቱን በግራም እንተካዋለን። ስለዚህ ማግኒዥየሙ 72% ነው የተባልነውን 72 ግራም እናደርገዋለን ማለት ነው። ናይትሮጅኑ ደግሞ 28% የተባልነውን 28 ግራም እናደርገዋለን። ከዛ በኋላስ ምንድን ነው የምናደርገው? እዚህ ጋር የተሰጠንን አሁን ያገኘነውን ማስ ምን እናደርገዋለን? በእነዚህ እናካፍለዋለን፣ እዚህ ጋር በሚሰጡን ሞላር ማሶች ማለት ነው። ኦቨር አድርገን ለማግኒዥየም 24ን እንጠቀማለን፣ 24 ግራም ፐር ሞል ማለት ነው። ለናይትሮጅን ደግሞ 14 ግራም ፐር ሞል። ከዛ ይሄ በዚህ ይጠፋል፣ ግራምን በግራም ይጠፋል፣ በሞል ነው አሁን የምናገኘው ማለት ነው። ስለዚህ 72 ሲካፈል ለ24 3 ይሰጠናል፣ 3 ሞል እናገኛለን። ናይትሮጅን ላይ ደግሞ 28 ሲካፈል ለ14 ስንት ነው የሚሰጠን? 2 ይሰጠናል፣ 2 ሞል ማለት ነው። ስለዚህ እንደዚህ አይነት ሆል ነምበሮች ከተገኙ በነጥብ ሳይሆን እንደዚሁ ካገኘናቸው ሆል ነምበሮችን ምን እናደርጋለን? ሲምፕሊ ማግኒዥየምንና ናይትሮጅንን እንጽፍና
ለማግኒዥየም ስንት አገኘን? 3 ነው አይደለ? ስለዚህ ማግኒዥየም ስር 3 እንጽፋለን ማለት ነው። ለናይትሮጅን 2 አገኘን። ስለዚህ ናይትሮጅን ስር 2 እንጽፋለን። ስለዚህ ኢምፕሪካል ፎርሙላችን ይሄ ነው የሚሆነው ማለት ነው። አኖክሳይድ ኦፍ ናይትሮጅን ኮንቴይንስ 30.5% ናይትሮጅን። ፋይንድ ዘ ኢምፕሪካል ፎርሙላ ኦፍ ዘ ኦክሳይድ። አሁን ደግሞ ምን አይነት ኦክሳይድ እንደሆነ ማልተሰጠንም፣ ምክንያቱም ናይትሮጅን ወደ 5 አይነት ኦክሳይዶች አሉት። ስለዚህ ምን እናደርጋለን? ናይትሮጅን አለን፣ ነገር ግን ከናይትሮጅን በተጨማሪ ደግሞ ያለን እናቃለን። ኦክሳይድ ነው ማለት ኦክሲጅን አለው ማለት ነው። ከዛ በኋላ ፐርሰንቱን ወደ ግራም ቀይረን እንጽፋለን። የናይትሮጅን 30.5 ግራም ነው። የኦክሲጅንን እንዴት ነው የምናውቀው? ቀደም እንዳልነው ናይትሮጅንና ኦክሲጅን አንድ ኮምፓውንድ ውስጥ ከተገኙ ሌላ ኤሌመንት በውስጣቸው ከሌለ የሁለቱ ድምር 100 መስጠት አለበት። ስለዚህ የኦክሲጅንን ለማግኘት ከ100 ላይ 30.5 እንቀንሳለን ማለት ነው። ስለዚህ 69.5% እናገኛለን። ያንን ግራም አድርገን እንጽፈዋለን። ከዛ ምን እናደርጋለን? ቀደም እንዳደረግነው ለሞራል ማሳችን እናካፍላለን። የናይትሮጅን ስንት ነው? 14 ግራም ፐር ሞል ማለት ነው። የኦክሲጅን ደግሞ 16 ግራም ፐር ሞል ነው። ስለዚህ በዚህ መልኩ እንጽፋለን። ከዛ ግራሙን በግራሙ እናጣፋለን። ለዛ ሞላር ሞሉን ብቻ ነው የምናገኘው ማለት ነው። 30.5 ሲካፈል ለ14 2.18 ሞል ይመጣልናል። 69.5 ለ16 እናካፍል ደግሞ 4.34 አካባቢ ይመጣልናል። ስለዚህ አሁን እንደ ቀድሞ ሆል ነምበር አልመጣልንም። ስለዚህ ምን እናደርጋለን? ከሁለቱ ትንሹን እንወስዳለን። የቱ ነው ትንሹ? 2.18 ማለት ነው። ከዛ ትንሹን ወስደን ለሁለቱንም ለዛ ለትንሹ እናካፍላለን። ስለዚህ ለ2.18 ለ2.18 እናካፍላለን ማለት ነው። ሶ እዚህ ጋር አንድን እንጽፋለን ማለት ነው። ይሄ የናይትሮጅን ነው። የኦክሲጅንስ 4.34 ለ2.18 ስናካፍል ወደ 1.99 እናገኛለን። ይሄን እዛው ጋር ስናስጠጋጋው 2 እናገኛለን ማለት ነው። ከዛ ምን እናደርጋለን? ቀደም እንዳደረግነው ናይትሮጅንና ኦክሲጅንን መጀመሪያ እንጽፋለን። ከዛ ለናይትሮጅን 1 ይጻፋል፣ ለኦክሲጅን 2 ይጻፋል። ግን አንድ ከሆነ ምን እናደርጋለን? ኦሚት እናደርጋለን። ስለዚህ ኤን ኦ 2 ይሆናል ኦክሲጅን ኦክሳይዳችን ማለት ነው። ስለዚህ ይሄ ኦክሳይድ ፎርሙላውን በዚህ መልኩ ማግኘት እንችላለን፣ ኢምፕሪካል ፎርሙላውን ማለት ነው። ሌላው እዚህ ጋር ያለው ኮንሴፕት ነው። ሞለኪውላር ፎርሙላ ኢምፕሪካል ፎርሙላን በኤን ስናባዛ የምናገኘው ውጤት ነው። ኤን ማለት ሲምፕሊ ሞለኪውላር ፎርሙላ ኦቨር ኢምፕሪካል ፎርሙላ ማለት ነው። ሞለኪውላር ፎርሙላ አለን ወይም ደግሞ ሞለኪውላር ማስ ሊሆን ይችላል። ኦቨር ኢምፕሪካል ፎርሙላ አድርገን የምናገኘው ኤን ነው። ከዚሁ ፎርሙላ ራሱ የምናወጣው ማለት ነው። ያቺ ኤን ደግሞ ግሬተር ዛን ኦር ኢኳል ቱ ዋን ናት። ምክንያቱም ኢምፕሪካል ፎርሙላ ምንድን ነው ብለናል? ሲምፕለስት የሆነውን ፎርሙላ አይደለም የሚሰጠን። ሞለኪውላር ፎርሙላስ ያለውን አማውንት ኦፍ አተም ነው የሚሰጠን። ኢምፕሪካሉ ካለው እንደውም ቀንሶ አቃሎ ያሳየናል እንጂ አብልጦ አያሳየንም። ስለዚህ ሁል ጊዜ ወይ እኩል ነው ከሞለኪውላር ፎርሙላው ወይ ደግሞ ከዛ ያንሳል ማለት ነው። ስለዚህ ኢምፕሪካል ፎርሙላው የሚያንስ ከሆነ ዲኖሚኔተሩ የሚያንስ ከሆነ ደግሞ እዚህ ጋር የምናገኘው አንድ በላይ ይሆናል ማለት ነው። ሶ በዚህ መልኩ ካልኩሌት ማድረግ እንችላለን። ሞለኪውላር ፎርሙላ ከተሰጠን ኢምፕሪካል ፎርሙላ ማግኘት እንችላለን፣ ኤንን ካገኘን ማለት ነው። ሞለኪውላር ማስም ልክ እንደዛው ኢምፕሪካል ፎርሙላ ማስ ታይምስ ኤን ነው ማለት ነው። ሶ እዚህ ጋር ጥያቄ እንስራ። ለምሳሌ ዘ ኢምፕሪካል ፎርሙላ ኦፍ ሃይድሮካርበን ኢዝ ሲኤች ኤንድ ኢትስ ሞለኪውላር ፎርሙላ ኢዝ 78 ግራም ፐር ሞል ዋት ኢዝ ዘ ሞለኪውላር ፎርሙላ። ስለዚህ የምናውቀው ምንድን ነው? ሞለኪውላር ፎርሙላ ማለት ኢምፕሪካል ፎርሙላ ታይምስ ኤን ነው ብለናል። ስለዚህ ምን እናደርጋለን? ሞለኪውላር ፎርሙላውን ለማግኘት ኢምፕሪካል ፎርሙላውን እንጠቀማለን። ሲኤች ማለት ነው ታይምስ ኤን። አሁን ምን ማድረግ ነው ያለብን? እዚህ ጋር ኤንንም የለንም። ስለዚህ የቱን ፎርሙላ እንጠቀማለን? ኤንን ለማግኘት ይሄኛውን ፎርሙላ እንጠቀማለን። ስለዚህ ኤን ማለት ምን ማለት ነው? ሁለቱንም ሳይድ ለኢምፕሪካል ፎርሙላ ለኢምፕሪካል ፎርሙላ ብናካፍል ይሄ በዚህ ይጠፋልናል። ስለዚህ ሞለኪውላር ማስ ኦቨር ኢምፕሪካል ማስ ወይም ደግሞ ኢምፕሪካል ፎርሙላ ማስ ማለት እንችላለን። ስለዚህ እዚህ ጋር መጣና ኤንን ለማግኘት ምን እናደርጋለን? ሞለኪውላር ፎርሙላ አለን ወይም ደግሞ ማሱ አለን ማለት ነው። 78 ግራም ፐር ሞል ማለት ነው። ኦቨር እናደርግና የማንን ነው የምንፈልገው? አሁን የኢምፕሪካል ፎርሙላ ማሳችንን። ያንን ደግሞ ከዚህ ላይ ማግኘት እንችላለን ዳይሬክትሊ። ስለዚህ የካርበን ስንት ነው? ሁላችንም እንደምናውቀው 12 ነው። የሃይድሮጅን ደግሞ 1 ነው። ሶ ምን ይሆናል? 78 ኦቨር 12 ሲደመር 1 ስንት ነው? 13 ይሆናል ማለት ነው። 78 ሲካፈል 13 6 ይሆናል ኤናችን። ስለዚህ እዚህ ጋር መጣና ሲኤች ታይምስ 6 እናደርጋለን። ስለዚህ C6H6 ይሆናል ማለት ነው። እንደዚህ አድርጋችሁ እንዳትጽፉት ተጠንቀቁ። የምታባዙት እዚህ ጋር ያሉትን ሰብስክሪፕቶች ነው። እዚህ ጋር አንድ ነው ሰብስክሪፕታችን፣ በስድስት ስናባዛው 6 ሆነ ማለት ነው። ሶ በዚህ መልኩ ካልኩሌት ማድረግ እንችላለን። ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።